ሸክምና እዳ እንጂ የሚገኝ ማቴሪያል ጥቅም የለም። የሚገኝ ደስታም የስነልቦና ደስታ የስኬት ህዝብ ሀገር ተሻሽሎ ማየት እንጂ የማቴሪያል ጥቅም የለም። እኔ አሁን እስካሁን ቤት አልሰራም። ስንፍና ነው ሊለኝ ይችላል። አንዳንዶቹ ስንፍና ነው ይለኛል። ኤክስፖርቶች ደሞዛቸውን አጠራቅመው ይሰሩ የለ ወይ? አንድ ክፍልስ መስራት አቃተ ሆይ? የቤተሰብ ኮሚትመንት ሊኖረ እንችል ይሆናል። አንድ ካሬ መሬት ያልወሰድኩ ሰውዬ፣ አንድ ክፍል ቤት ያልሰራሁ ሰውዬ፣ ሁለቱ ልጆችን ከማስተማር አልፌ ሌላ አቅም የሌለኝ ሰውዬ፣ የትን ቦታ ቢፈለግ የእኔ ንብረት ይሁን የእኔ ገንዘብ የሚባል ካለ ይወሰድ ብቻ ሳይሆን ልጠየቅ። በዚህ ሁኔታ እያለሁ እንደዚህ አይነት ነገር ሲል አልበሳጭም። ስለሚገባኝ ፖለቲካ መነሻ የሚፈጥረው ስሜት ሌሎች ጋር ቤተሰብ ጋር ምን ጋር ግን ጥሩ አይደለም። እኔም እንደ ሰው ሲበዛ ሊነካኝ ይችላል፣ ግን እወጣዋለሁ፣ እሻገረዋለሁ። አሁን በቃ አሁን ማን የምትባል ነች ብዬ ጠየቁ። ምክንያቱም የእኔ ልጆች ሁለቱ ልጆች ናቸው፣ ሁለቱ ወንዶች ናቸው። እዚህ ሀገር ነው ያሉት፣ ተማሪዎች ናቸው፣ አንዱ ተመርቋል። እና ከየት ያመጡልኝ ልጅ ነች ነድ መልኩ ረን እናቃታለን አሉ አንዳንዶች። ይችን ደግሞ የአባይ ልጅ አልዋት አሉ አንዳንዶች ውጭ የነበሩ ሰዎች። ስሟን አላቃት፣ አይቻት አላቅ፣ ወሬዋ እንኳን ሰምቼ አላቅ። እንደዚህ ከተወረባ ለምንድን ነው እንዲህ የሚለጠፍ? እንዲሁ ከመሬት ተነስቶ ምን ለማለት ነው? ያው ቅድም ያልከው አላማ ስላለው ነው። እና ይሄ ለጊዜው የሚፈጥረው ነገር አለ፣ ግን ይሄን ተቋቁመን መሄድ መቻል አለብን። እንዲህ አይነት ኮርፖሬሽን የሚመሩ ሰዎች ብዙ ጊዜ በተለይ ኢትዮጵያ ውስጥ በሙስና ይታማሉ፣ አላግባብ ጥቅም በማግኘት ይታማሉ። አንዳንዶች በግልጽ የሚታይ የኑሮ ለውጥም ንብረትም አፍርተው ይታያል። ምናልባት እርስዎ ከዛ ነጻ ኖት? በጣም ነጻ ነኝ። እኔ ከሀገሪቱ አንድ ካሬ ሜትር መሬት አልወሰድኩም። አንድ ካሬ ሜትር ቤት አልሰራሁም። በደሞዝ የምኖር ሰው ነኝ። ቤት አልሰሩም? አልሰራሁም። ህንፃ እንዳለሁት ግን ሰምተናል። ቤት ሳይኖረኝ ህንፃ ይኖረኛል? መኖሪያ ቤት የለኝም። ስለ መንግስት በሰጠኝ ቤት ውስጥ ነው የምኖረው 27 ዓመት ሙሉ። አዎ፣ በራሴ ቤት የማከራየውን ቤት የለኝም። የምኖርበትን ቤት የራሴ የለኝም። መንግስት በሰጠኝ ቤት እኖራለሁ። አንድ ካሬ ሜትር መሬት አልወሰድኩም። ስለ ወይዘሮ አዜብ ቤት ሰርተዋል? ቤት አሉት? ጠቅልዬ ልመልስላችሁ ከዛኛው ጋር በዚህ እንጀምር። በጠቅላላ ብንጀምረው ደስ ይለኛል፣ ግን ዛሬ አለቃው አንቺ ስለሆንሽ ችግር የለውም በተባለው እንጀምራለን። ቤት አልሰራው። የሚተዳደሩት መተዳደሪያው ምንድን ነው? ያው የሲኦኦ ደሞዝ ይሰጠኛል። አሁን የመንግስት ድጋፍም አለ፣ የመለስ አለ። በጣም በቂ ነው። ሁለቱን አጋጥመን በእኛ ስታንዳርድ ለመኖር በጣም በቂ እንትን አለኝ። ታክስ ከፍልበታለሁ፣ ስለዚህ ይታወቃል ገቢ። እኔ የምተዳደረው በደሞዝ ነው፣ በማገኘው እና ቅድም በጠቀስኳቸው ነገሮች ነው። እስካሁን የግል ሀብት እኔም የለኝም፣ መለስም የለው፣ ልጆችም የላቸው። በጣም ቀላሉ ግን ይሄ ሀብት እኔ አላቀውም የት እንዳለ። ትናንትና ሰምቻለሁ። ከአሁን በፊት አንቺም ታነሸዋለሽ፣ ሌሎችም ያነሱታል። እንደዚህ ያለ ተጻፈ ይባላል። በጣም ቀላሉ ግን ካለበት ያሳዩኝና እኔ ላስረክበው ለኢትዮጵያ ሕዝብ። የኢትዮጵያ ሕዝብ ሀብት ነው ማለት ነው። እኔ ድሃ ነኝ ብዬ አላስብም። የሀሳብ ድህነት የለብኝም። ኤፈርት በሰራሁበት ደረጃ የግሌንም መስራት እችላለሁ ህወሓት ቢለቀኝ በትንሽ ሁሌ እምላለሁ። እናንተንም አወራቸው በጉሊት ጀምሬ የት እና የት ደርሳለሁ እላለሁ። የእኔና የልጅ አካውንት ተፈትሾ ለዛም የእንግሊዝ መንግስት ደግሞ ፈታሽ ሆኖ እያጣራው ነው ብሎ አስመስሎ የቀረበ ነገር የእንግሊዝ መንግስት የሚፈትሾ የለም። የእንግሊዝ መንግስት ይሁን ሌላ መንግስት የመለስና መለስ ቤተሰቦች ፔኒ እንደሌለን አካውንት ውጫችን ይታወቃል።
بمسنة يتفانا غير كالة دي نور اجلا لكن انين بيتو ملكت وان ناو تجير سوا ادلم بكنوتونا مزاقياتو نبر وان ناو يقودان انا بزو قنزر انتني على يهزو تمنيوتنا تبقوا ينبرنا غيرم سايساك هاي غير لمن قستنم ياسوك اسنا هلا جنم لياسوك اسم ميقب بمزاقياتات يامرار تجيرنا ازي لاي انتم كمسنة غير يتعيز نغير انين مين ملكت نغير يهل بزي قد كذب فيتي የነበረ ታሪክም የሚታወቅ ነው የንግድ ባንክ ቦርድ ሆኜ ሰርቻለሁ አባል ቦርድ ሆኜ ሰርቻለሁ 10 አመት አንድ ነገር በዚህ ጉዳይ ስም የተነስተው ያቀ ሄደ ጉዳይ ሆኜ ሰርቻለሁ ትግራይ ሰርቻለሁ ጠቅላይ ሚኒስትር ጽፈት የታማካሪ ሆኜ ሰርቻለሁ በዚህ ጉዳይ ስም ታዳጊ ክልሎች ጋር ሰርቻለሁ በዚህ ጉዳይ ስም ውስጥ የሚያታወቅ ነገር የለም ሁለተኛ ምንድነው ይሄ የሚወራው ወሬ በመዘግየቱ ባከነ የህዝብና የመንግስት እቅድ ተሰናከለ በሚል ነው መወቀስ ያለብን እንጂ እንደ መንግስትም እንደ ግላችንም ሐላፊነት የነበረን ሰዎች በየግል ደግሞ ተጣርተው በማስረጃ ነው ካለምጣ የሚባል መባል ያለበት የሆነ ሰው ይሄን ያህል ሚሊዮን አለው አባይ ይሄን ያህል እንትን አለው እገሌ እየተባለ ይጻፋል በኢንተርኔት አሁን እኔም ልጽፍ እችላለሁ በዚህ መንገድ እገሌ እንደ ያለው ምንድነው መባል ያለበት አንደኛ የተኛ ባንክ ነጋ ነው ያለ እስካምጣ ምን ሂሳብ ቁጥር ነው ያለ የኛ ብሔራዊ ባንክ የኛ ንግድ ባንክ ያጣሩ ከመቶ ምናምን አገር ያሉ ባንኮች ጋር ግንኙነት አላት የፈለጉት መረጃ ማግኘት ይችላሉ ከማንም አገር ውጭ አገር ከማንም የውጭ አገር ባንክ እስካምጣ ይሄ በየጊዜው ከነ አላቡዲ ጋር ከነ ምን ጋር የሚያስቀምጡን ያሉ ስንት የናጠጡ ባልሀብቶች እዚህ ሀገር ይያሉ የራሴ መኖሪያ ቤት የሌለኝ የራሴ ትንሽ የግል መኪና እንኳን የሌለኝ ልጆቼና ቤተሰቤን እንኳን በሚገባ ማንተን ማ እንትን መቻችን ኖርማል ይችላል ሰው በቢሊየነር በሚሊየነር ስማችን ሲነሳ ይውላል እንዳለ ግን ዛሬ ተጫውታችሁ ቢቻላችሁ እስከ 3 ወር አጠራቅማለሁ እኔ እና ከ3 ወር በኋላ የሚከፈል ወንደሞ ከፍላለሁ የሁለታችን ግድም እንዳልኩት ብዙ እንትን የለንም ብዙ ጊዜ እንደዛ ነው እንትንም እናረጋው አንዷ ልጅ የተማረችው ትልቋ ሳንፎርድ ነበር ሳንፎርድ መጀመሪያ 6ኛ ስትደርሳት ኤግዛማ በጣም ጥሩ ሪዛልት አመጣች ከዛ በኋላ ስኮላር አግኝታ ነበር እንግሊዝ ሀገር የሴቶች ኮሌጅ ማለት ቦርዲንግ ስኩል ተገባ በዛ እድሜዋ አልክም ስላልኩኝ እኔ ያንን ሺፍት አርኩልኝ ወደዚህ እንዲያገዘኝ አልኳቸው ሳንፎርድ እዛ ሺፍት ተደረገልኝ እዛው በስኮላርሽፕዋ ተምራ ጨረሰች አሁን ዘንድሮ ተጨርሳለች ሁለቱን ሊሴን ያስተማርኩት ቅድም ባስተማርኩት ነው አይደለም እና እኛ ሁለታችን ሌላው ይችላል አሁን አንደኛውን ወደዛ ሽፍት አርግ ያለው እንደገና እንደዚህ ነው ምናገጣጥመው በግልጽ በመተሰጠን በማንኛውም ሰዓት ተቆጥራ ልትጣራ በመትችል ፍራንክ ነው ምንኖር እኔ በጣም ብዙ ጊዜ ኪሴ ላይ ብር ኖሮኝ አያውቅም ካገኘው ያገኘሁትን ሰው ነው የምሰጠው ጎዳና ላይ አንድ 11 ልጆች አገኘ አዲስ አበባ ላይ እንኳን ቦሌ መንገድ ብቻ ላይ መጀመሪያ ራሴ ነበር ማግዛቸው ልጆች ማለት ናቸው እና ብዙም ገንዘብ የማያዝ ባህልም የለኝም አለመድኩም እስካሁን 5 ሳንቲም በተፈለገው መንገድ ሊጣራ ይችላል አይ ቲንክ ዓለም ያቀናል ለነገሩ አሜሪካን ብጠይቁ ያቃል ማንኛውም መረጃ ያለው አገር ያቃል ከሀገር መሪዎች የመጨረሻ ደሃ ምን ባለው እኛ ነን ድህነት ተብሎ የሚጠራ ከሆነ እኔ አንድ ቀን ስዊድን እንደዛሉኝ ሰዎች እና የመጨረሻ ደሃ ትባላላችሁ አይደለም ምን ደሃ አይደለም መለስም ደሃ አይደለም ብንፈልግኛ ገንዘብ የኢትዮጵያን ህዝብ ገንዘብ አይደለም እንመለሳቀው እኔ ብፈልግ ገንዘብ መለስን ከዛ ስራ ነው ማስለቀቀው ምክንያቱም የመለስ ጭንቅላት ለኔ ለቤት መግዣ ይበቃል የመለስ ጭንቅላ ለልጆቹ በሚገባ ለማስተማር ይበቃል የትኛውን ቦታ ላይ የትኛውን የሊቨር ማርኬት ውስጥ ገብቶ ተሽጦ ሊመጣም ይችላል ጭንቅላታለሁ ስለዚህ አልሳሳም ለምን ይዋሻለም